የፓን አፍሪካ የህግ ባለሙያዎች ህብረት እንደ ፈረንጆቼ ዘመን አቆጣጠር 202 ላይ የተመሰረተ ነው ማህበሩ ሲመሰረት የኢትዮጵያ የህግ ባለሙያዎችም ተሳታፊ ነበሩ ነገር ግን ኢትዮጵያ ለተወሰኑ አመታት ከማህበሩ ርቃ በትቆይም እንደ ፈረንጆቼ ዘመን አቆጣጠር 2021 ወደ መድረኩ ለመመለስም ችላለች። በየአመቱ በተለያዩ ሀገራት ጉባኤን የሚያካሂደው የፓን አፍሪካ የህግ ባለሙያዎች ህብረት 14ኛውን ጉባኤ በአዲስ አባል ያካሂድ መሆኑን የኢትዮጵያ የፌዴራል ጠበቆች ማህበር አስተባባሪ ኮሚቴዎች ተና ተናግረዋል ከዚህ በፊትም የዛሬ ሁለት ዓመትም ኢትዮጵያ ላይ ተደርጓል ነገር ግን አሁን ደግሞ ሞሮኮ ማራካሽ ላይ ይደረገ የነበረው ኮንፍራንስ ወደ ኢትዮጵያ እንዲመጣ ሰፊ ጥረት ተደርጎ አሁን ኢትዮጵያ ላይ ስብሰባው ይካሄዳል ማለት ነው እንግዲህ በዚህ ስብሰባ ከ300 እስከ 450 የሚሆኑ ሰዎች ይሳተፉበታል ተብሎ ነው የሚጠበቀው በጉባኤው ላይ የተለያዩ የአፍሪካ ሀገራት የህግ ባለሙያዎች ጠበቆች ና የሚመለከታቸው አካላት ይሳተፋሉ ተብሎ የሚጠበቅ ሲሆን የጉባኤው በአዲስ አበባ መካሄድ የሚፈጥረው ዘርፈ ብዙ ጥቅም እንዳለውም ተናግረዋል ሎየር በባህሪው በሄደበት ቦታ የመጠየቅ ልማዶች አሉት ውይይቶችም አሉ በውይይቶችም የሚሳተፉ በርካታ የኢትዮጵያ ህግ ባለሙያዎች ና ጠበቆች አሉ ስለዚህ ይህ በሚሆንበት ጊዜ ስለ ኢትዮጵያ ህግጋቶች የሚያውቁት ነገር በስራቸው ያሎችም ደንበኞች በኢትዮጵያ ላይ ሄዶ ኢንቨስት እንዲያደርግ የማነሳሳት ሁኔታዎችን ይፈጥራሉ እነዚህ ሎየሮች እንደሚታወቀው ሎየር በውስጡ ብዙ አሁን የሚመጡት 450 ሰዎች ናቸው ግን እርስ በርሳቸውም ሲገናኙ ስለ ኢትዮጵያ የሚያወሩበት አጋጣሚ ብዙ ነው ማለት ነው ስለዚህ አገርን ከማስተዋወቅ አንጻር ኢንቨስተሩ በሚያውቀው ቋንቋ በሚያውቀው የህግ ባለሙያ በሚያውቀው የጥብቅና ድርጅት ተመስክሮለት ወደዚህ ሀገር ሲመጣ በራስ የመተማመኑ ነገር እጅግ ከፍተኛ ነው የሚሆነው ጠንካራ ህግ ፈርም እንዳለ ሲያስብም ተማምኖ ኢንቨስት ለማድረግ አይፈራም ይህ ኮንፈረንስ እዚህ ሀገር ላይ መደረጉ ዘርፈ ብዙ ጠቀሜታ ነው የሚኖረው አንደኛ ብዙ የልምድ ልውውጦች ይደረጋሉ በህግ ዙሪያ በአጠቃላይ በኢትዮጵያ ውስጥ ያለው የጥብቅና እና የህግ ጉዳዮች መንቀሳቀሳቸውን በጥሩ ደረጃ ላይ እየተንቀሳቀሱ መምጣታቸውንና ወደፊትም ከፍተኛ ደረጃ እንደሚደርስ መነቃቃቶች በህግ ዙሪያ ከፍተኛ የሆነ መነቃቃቶች እንዳሉ የሚያሳየን የሚያስገነዝበን ጉዳይ ነው ኢትዮጵያ በፍትህ ዘርፍ በርካታ ብቁ ባለሙያዎችን እያፈራች ቢሆንም በአለም አቀፍ መድረኮችም ሆነ አህጉራዊ መድረኮች ላይ ሲሳተፉ እንብዛም እየተለመደ አይደለም ነገር ግን የፊታችን ሮብ በአፍሪካ ህብረት መክፈቻውን የሚያደርገው ና ለሚቀጥሉት አራት ቀናት የሚካሄደው ጉባኤው ለባለሙያዎች በርካታ እድሎችን ይዞ መምጣቱም ነው የተገለጸው ነገር ግን የህግ ድርጅቶች በድርጅት ደረጃ ተቋቁመው የጠበቅና ድርጅቶች በድርጅት ደረጃ ተቋቁመው አለም አቀፍ ተዳዳሪ ናቸው ወይ አይደለንም በጣም ያንግ ነው እንትኑ አሶሲሽኑ ራሱ ገና ያንግ ነው ስለዚህ ይሄ መድረክ እዚህ መቋቋሙ አንድ ኢትዮጵያዊ ባለሙያ ወይም የጥብቅና ድርጅት ወይም ጠበቃ ወይም በዩኒቨርሲቲ ውስጥ ያለ ተማሪ ወይም ሌላ የህግ ባለሙያ ከሌሎቹ ያለውን ተሞክሮ ለመቅሰም ከሌሎቹ ያለውን ልምድ ለመቅሰም እውቀቱን የእውቀት አድማሱን የአገልግሎት አድማሱን ለማስፋት እጅግ የሆነ ትልቅ በር ይከፍታል ማለት ነው በዋናነት ጥራት ያለው ህግ የህግ አገልግሎት በሀገሪት ውስጥ እንዲኖር ሌላው ጠበቃው ዲሲፕሊን ጠብቆ እንዲሰራ ፍትህን ለማረጋገጥ የተቋቋመ ነው ጎን ለጎን የጠበቆችን መብትም ለማረጋገጥ ጎን ለጎን ይሰራል በኮንፈረንሱ ላይ በኢትዮጵያ በተለያዩ ደረጃ ላይ የሚገኙ የህግ ተቋማትና ከተለያዩ የአፍሪካ ሀገራት የተውጣጡ የህግ ባለሙያዎች ይሳተፉበታልም ተብለዋል